ከቁጥር አንድ እስከ አራት ያለውን ሀሳብ ባለፈው አይተናል። እስከ ሶስት ድረስ ነው ያየነው። ምን ይላል? ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስረት። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን የሚለው ድረስ አይተናል ማለት ነው። እንግዲህ እያንዳንዱ እነዚህ የተገለጡት ስለ እጅ መጫን፣ ስለ ጥምቀቶች፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ እነዚህ ነገሮች አስቀድመው በብሉይ ኪዳን በምን መልኩ ተገልጠው እንደነበረ አይተናል፣ ሀሳባቸውንም ተረድተናል። ከዛው ጋር ትንሽ ከልሰን እሱን ወደሚቀጥለው ከቁጥር አራት እስከ ቁጥር ስምንት ድረስ እንደ እግዚአብሔር ፍቃድ እንዘልቃለን ማለት ነው። እንግዲህ ባለፈው ከምዕራፍ አምስት ስንጀምር ምን አይነት ትምህርት ላይ እንደነበሩ ምን አይነት ትምህርት ያስፈልጋቸው እንደነበረ ዕብራውያንን እየነገረ መጥቷል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ብሎ ስለዚህ ብሎ የሚጀምረው ሀሳብ አስቀድሞ ከላይ የተገለጠ ነገር እንዳለ ያም የተገለጠ ነገር ምን እንደነበረ ስለሚያስፈልገው ነገር እና ስለነበሩበት ቦታ እያብራራን መጥተናል። እንግዲህ ምንድን ነው? ገና ወተት እየተጋቱ ቢሆንም ግን የዕብራውያን ጸሐፊ ጠንካራ ምግብ ማለትም የላቀውንና አስቸጋሪውን የክርስትና ትምህርት ምክንያቱም በብሉይ ኪዳን ትምህርት ውስጥ ያሉ ናቸው እና የክርስትና ትምህርት ሞር ነገሩን ያጠነክራል። ባለፈው እንዳልኳችሁ ነው፣ ስለ እጆችን ስለመጫን ስለ ጥምቀቶች ያላቸው አመለካከትና ግንዛቤ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የማዳን ሕይወትና ከዘላለም ሕይወት ጋር የተገናኘ አልነበረም እና እንደምታውቁት የንስሐ ጥምቀት ነበረ መጥምቁ ዮሐንስ ያጠምቀ የነበረው። እንደነዛ አይነት አመለካከት ውስጥ የነበሩ ናቸው። እጅ መጫን ምንድን ነው ብለናል? በእንስሳት ላይ እጅ ጭኖ ይናዘዛል ኃጢአተኛው፣ ወደ እንስሳው ይሄዳል ኃጢአቱ፣ እንስሳው ስለሱ ይታረዳል። እነዚህ አይነት አመለካከትና እውቀት ውስጥ ስለነበሩ ከዚህ እውቀት እንዲወጡና ጠንካራ የሆነውን ማን ያምነዋል? ምክንያቱም ማን ያምነዋል ብለው አይደለ? ብዙዎች እንኳን እነዚህ ዕብራውያን ቀርተው ሐዋርያቱ ራሳቸው እኮ በጣም ከብዷቸዋል ይሄን ለማመን አይደለ? ትዝ ይላቸዋል እዛ ምዕራፍ ስድስት ላይ ዮሐንስ ወንጌል። እስኪ አንዴ እናውጣውና እስኪ አንዴ እናያቸው ምን አይነት ሀሳብ እንደነበራቸው። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስጋውና ስለ ደሙ ይናገር ነበር። አነሳሱ የተነሳው በበረሃ ከግብፅ ወደ እስራኤል ሲሄዱ ከሰማይ መናን እየመገበ እንዳሳለፋቸውና ነገር ግን ያ መና በምሳሌ መልክ የተቀመጠ እንጂ እውነተኛ ምግብ እንዳልሆነና እንዳንጎራጎሩ ያንን ነገር እየገለጠ መጣና የሕይወት እንጀራ ግን እሱ እንደሆነ እግዚአብሔር አምላካችን ኢየሱስ ክርስቶስ እንደሆነ እየተናገረ መጥቶ እስኪ ዮሐንስ ወንጌል ምዕራፍ ስድስት አውጡልኝ እየተናገረ መጣና እስኪ ከሀምሳ አምስት ጀምረን እናንብበው። ምናልባት ሀሳቡ ያለው ስልሳና ስልሳ አንድ ላይ ነው እና ከሀምሳ አምስት ጀምሮ ብናነባው ምናልባት ነገሩ ሀሳቡ በለጥ እያለ ይመጣል። አንድ ሰው የሚያነብልን ሰው ካለ። እሺ፣ የዮሐንስ ወንጌል ምዕራፍ ስድስት ከሀምሳ አምስት እስከ ስንት? ከሀምሳ አምስት እስከ ስልሳ አምስት ድረስ አንብቢ እስኪ። እሺ፣ በእግዚአብሔር ስም አነባለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው።
አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ ያንጎራጎሩ በልቡ አውቁ አላቸው። ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያ ያውቅ ነበርና። ኦኬ፣ ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ ማለት ነው። እና በጣም የሚገርም ነገር ነው። ከአብ የሆነውን ነገር ነው እሱ የሚገልጠው። እና ወደ ቁጥር 60 ላይ ስትመጡ ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? ምክንያቱም እንዴት ይሆናል? እንዴት ስጋዬን ብሉ ይላል? እንዴት ደሜን ጠጡ ይላል? እንዴት የሰው ስጋ ይበላል? ይሄ ነው ሀሳባቸው። ስለዚህ ሀሳባቸውና አመለካከታቸው የደቀ መዛሙርቱ እንዲህ አይነት አመለካከትና አስተሳሰብ ከሆነ ዕብራውያን በዛ ላይ መሆናቸው አይደንቅም። ስለዚህ ከዛ ነገር እንዲወጡ ነበር ሐዋርያው ጳውሎስ ወይም የዕብራውያን ጸሐፊ ይሄንን ነገር ግልጥ አድርጎ የሚያስቀምጥላቸው ማለት ነው። ስለዚህ እዚህ በምዕራፍ አምስት ባለፈው ባነበብነው ላይ ቁጥር 14 አካባቢ አይታችሁት እንደሆነ ምንድን ነው የተባለው? ጠንካራ ምግብ ይኸውላችሁ፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት ምን አይነት ምግብ? ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። ምክንያቱም ሀንድል ያደርጉታል። አሁን ልብ አድርጉ፣ ደቀ መዛሙርቱ በእንደዛ አይነት ሁኔታ እንኳ ሆነው ጠንካራ ምግብ መልካሙና ክፉን ለመለየት በስራቸው የለመደ ልቦና እንዲኖራቸው የቻለው መቼ ነው? መንፈስ ቅዱስ በተሰጠ ጊዜ ነው። እና በእንደዛ አይነት ሁኔታ ያለ መንፈስ ቅዱስ ሀሳብ ያለ እግዚአብሔር ልጅነት ሊገለጥና ሊታወቅ አይችልም። ምክንያቱም ሰው ሲያምን የእግዚአብሔር ልጅ ይሆናል፣ ከእግዚአብሔር ይወለዳል። ሲያምን አምናለሁ ሲል ከእግዚአብሔር ለመወለድ ይጠመቃል ማለት ነው። እና ይህንን ሀሳብ ነበረ ይገልጥላቸው ነበር። ስለዚህ ፍጹም ወደ ሆነው ትምህርት እንሂድ ነው እያለ ያለው ማለት ነው ጸሐፊው። ፍጹም ወደ ሆነው ትምህርት፣ ወደሚያድነው ትምህርት፣ የዘላለም ህይወት ወደሚሰጠው ትምህርት፣ ወደዛ ትምህርት እንሂድ። በክርስትና ህይወት ወደፊት የመጓዝ ወይም ደግሞ የማደግን ሀሳብ እንዲረዱ ነው የሚገልጥላቸው ማለት ነው። ስለዚህ ባሉበት መኖር ወይም ባሉበት መቅረት ተገቢ አይደለም። የመቆም ህይወት የለም፣ የሚቀጥል ህይወት ነው ያለ። ህይወት ቀጣይ ስለሆነ ለምን እኔ ህይወት እንዲሆንላችሁ እንዲበዛላችሁ። አያችሁ፣ ህይወት አገኘው የሚባል ብቻ ሳይሆን እየበዛ የሚመጣም ጭምር ነው። ስለዚህ ህይወትን መኖር አለባቸው፣ እያደጉ መምጣት አለባቸው። ለረጅም ጊዜ በተወሰነ መንፈሳዊ ደረጃ መሆን አይቻልም ወገኖቼ። እንደ ዛፍ ሁሉ እናድጋለን ወይም ደግሞ እንሞታለን። ሰው ወይ ወደፊት ይሄዳል ወይ ደግሞ ወደኋላ ይሄዳል። እንዳለ ግን አይሆንም። እጽዋት እንደዛ ናቸው፣ ወይ ያድጋሉ ወይ ይሞታሉ፣ ከሁለት አንዱ ነው። ስለዚህ ሰው በመንፈሳዊ ህይወቱ እያደገ ሲመጣ ከወተት ወደ የትም ይሻገራል፣ ወደ ጠንካራ ምግብ ይሻገራል ማለት ነው። ስለዚህ የክርስትና እምነታችን መሰረት አንዴ ተመስርቷል። ከዚህ በኋላ የሚመሰረት ወይም አዲስ ኢየሱስን እወቁ የሚል
ወይም አዲስ ስብከት ከሐዋርያት ከሰበኩት ወይም ካስተማሩት ውጪ የለም፣ የሚመጣ ነገር የለም። የተሰጠን ግን ምን የሚሆን ነው? የሚያድግ ነው። ስለዚህ የክርስትና እምነታችን መሰረት አንዴ ተመስርቶ በዛ መሰረት ላይ እንሰራለን ማለት ነው። ቁጥር አንድ ላይ የተጻፈው ደግመን መመስረት ስለማይገባን መመስረት ስለማይገባን ነው የሚናገረው። እንግዲህ ምንድነው? የመሰረቱን ሁለት ክፍሎች ይናገራል ማለት ነው። የመጀመሪያው ከሞተ ስራ ንስሐ መግባት ሲሆን፣ ሁለተኛው ደግሞ በእግዚአብሔር ማመንን ያሳያል ማለት ነው። እደግመዋለሁ። የተመሰረተው መሰረትን ስናየው የመጀመሪያው ከሞተ ስራ ንስሐ መግባት፣ ሁለተኛው ደግሞ በእግዚአብሔር ማመን። አሁን በእግዚአብሔር አሁን የሞተ ህሊናችን ህያው የሚሆነው በንስሐ ነው። ልብ አድርጉ። የመጀመሪያው ነገር ማመን ነው ብለናል አይደል? በእግዚአብሔር ስናምን የማን ልጆች እንሆናለን? የእግዚአብሔር ልጆች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋ ስለምንካፈል ህያው እንሆናለን። የእግዚአብሔር ልጆች ስለምንሆን ስለምንጠመቅ ማለት ነው። ግን ህያው ሆነን ተጠምቀን ግን ሰዎች ኃጢአትን ሊሰሩ ይችላሉ። ኃጢአትን እየሰሩ በመጡ ቁጥር ምን እየሆኑ ነው የሚመጡት? እምነታቸውን እየገደሉ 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 ነው የሚመጡት። ምክንያቱም ክርስቶስ አይገኝማ በዛ ስፍራ፣ የኃጢአት ተባባሪ ስላልሆነ ክርስቶስ። ስለዚህ ሰዎች በአዲስ ህይወት ውስጥ መገኘት የሚችለው በክርስቶስ ሀሳብ ሲኖሩ ነው። በኃጢአት መኖር ማለት ከክርስቶስ ጋር አለመተባበር ማለት ነው። ስለዚህ ምን እየሆኑ ነው? እየሞቱ ነው። ስለዚህ ምንድነው መሆን ያለባቸው? ወደ ንስሐ መምጣት አለባቸው ከሞተ ስራ። ምክንያቱም ያዕቆብ የሚለው ያ ነው አይደለ? የሞተ እምነት በተግባር ሊታይ አይችልም። የሞተ እምነት ተግባር የለው። ስለዚህ እምነት ካለህ ተግባር አለህ ማለት ነው። አየህ፣ እምነትህ የሚገለጠው በተግባርህ ነው። ስለዚህ ተግባርህ የማይታይ ከሆነ እምነትህ በምን ይታወቃል? እና የሞተ እምነት እንዳይሆንብህ በንስሐ ወደ ህይወት መምጣት ይገባል። ስለዚህ የመጀመሪያው እምነት በክርስቶስ ላይ የተመሰረተው ነው። ሌላ መሰረት የለንም። ከዛ በኋላ ደግሞ ንስሐ ለመግባት የበግ ደም ይዘን አንመጣም። የበግ ጠቦት ይዘን አንመጣም። ክርስቶስ አንዴ ምን ሆኗል? ስለኛ ሊቀ ካህን ሆኗል። ስለዚህ ይሄ ዘላለማዊ ሀሳብ የክርስትና እምነት ተብሎ ይጠራል። የመጀመሪያው ከሞተ ስራ ንስሐ እንዳልኳችሁ፣ በእግዚአብሔር ማመን ደግሞ ሁለተኛው እንዳልኳችሁ የክርስትና ህይወታችን፣ እነዚህ ሁለቱን ደረጃዎች የያዙ ናቸው ማለት ነው። እነዚህን ሁለቱን ደረጃዎች በመጽሐፍ ቅዱስ አስደግፈን ባሳያችሁ በጣም ደስ ይለኛል። አንድ ሰው የማርቆስ ወንጌል ምዕራፍ አንድ አውጡልኝ፣ ሌላው ሰው የሐዋርያ ስራ ምዕራፍ 20 አውጡልኝ። እስኪ ማርቆስን አውጥቼዋለሁኝ። እሺ፣ ጎሽ ተባረክ። የማርቆስ ወንጌል እስኪ አንድ ጊዜ ሊው ከይቅርታ ጋር አዎ፣ ምዕራፍ አንድ ቁጥር 15ን እስኪ አንብቢው። ከአስራ ሁለት ጀምረሽ እንደው ሀሳቡን እንትን ለማለት ያህል ነው እንጂ ቁጥር 15 ላይ ነው ያለው። እስከ 15 15 መጨረሻው ድረስ አንብቢው፣ ከአስራ ሁለት ጀምረሽ። እሺ፣ በእግዚአብሔር ስም አንባለሁኝ። ወዲያውም መንፈስ ወደ ምድረ በዳ አወጣው፣ በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊትም ጋር ነበረ፣ መላእክቱም አገለገሉት። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። አዎ፣ ቃለ ሕይወት ያሰማልን። አሁን ዮሐንስ አልፎ ከተሰጠ በኋላ ኢየሱስ ምን አለ? የእግዚአብሔር መንግስት ወይም ወንጌልን እየሰበከ መጣ አለ። እየሰበከ የመጣው የእግዚአብሔርን መንግስት ወይም ወንጌል ምንድን ነው ያለ እንደሆነ ዘመኑ ተፈጸመ አለ። ምክንያቱም የምኑ ዘመን? የመከራው ዘመን፣ የሞት ዘመን፣ ለዘላለም በሞት ቀንበር የተያዝንበት ዘመን ተፈጸመ ብሎ ምንድን ነው ቀጣዩ ያለው? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል
እመኑ። አያችሁ አሁን በወንጌል እመኑ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ወንጌል ሊጻፍ ነው። ምክንያቱም ክርስቶስ ገና አልሞተም። ወንጌል ሞቱን፣ ትንሣኤውን፣ እርገቱን፣ የመንፈስ ቅዱስን መምጣት የሚያካትት ስለሆነ ማለት ነው። ግን ምን አላቸው? በወንጌል እመኑ። በወንጌል እንዲያምኑ አንድ ነገር መጀመር አለባቸው። ምን? የንስሐ ሕይወቱን ነው። አሁን ልክ ዮሐንስ ያንን ሕይወት ያሳይ እንደነበረ እኔ ጠራጊ ነኝ፣ መንገድ ጠራጊ ነኝ እንዳለ፣ አንተ ለምን ታጠምቃለህ ታዲያ ሲባል፣ አንተ ኤልያስ ነህ ወይ አንተ ገሌ ነህ ወይ እያሉ ሲጠይቁት፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ በእሳት የሚያጠምቃችሁ ግን ይመጣል፣ ጫማውን ማሰሪያ መፍታት የማልችል ለዛ እንኳን የማልበቃ እሱ ይመጣል ከኔ በኋላ ብሎ የመሰከረለት የተናገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ። ይሄ መንግስተ ሰማያት ቀርባለችና ንስሐ ግቡ ወገኖቼ ከክርስቶስ ትንሣኤም በኋላ ይሰበካል። መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ ከክርስቶስ ትንሣኤም በኋላ ይሰበካል። ለምን? ምክንያቱም መንግስተ ሰማያት መቅረቧን የሚያሳየው አንዱ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም ሕይወት ውስጥ መታየት ነው። ስለዚህ ያ ሕይወት የተሰጠ ሕይወት ሰዎች የሚኖሩበት ሕይወት ስለሆነ በዛ ሕይወት እንዲኖሩ ነው። ምክንያቱም በወንጌል እመኑ ስለተባለ፣ ወንጌል ስለማን ይናገራል? ስለ ኢየሱስ ክርስቶስ ይናገራል። ስለዚህ ሰዎች በዚህ እንዲያምኑ የተነገረ ነው። ስለዚህ ማመንና ምንድን ነው አለ ንስሐ፣ እነዚህን ሁለቱ ነገሮች ያስቀምጣል ማለት ነው። ቀጣዩን ደግሞ በሐዋርያት ስራ እስኪ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰበከ በኋላ ሐዋርያቱ ደግሞ ተተክተዋል አይደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሄደ በኋላ ሐዋርያቱ ከበዓለ ሃምሳ በኋላ በሙላት ወደ ዓለም ወጥተዋል። የሐዋርያት ስራ ምዕራፍ ሀያን እናውጣው። ምዕራፍ ሀያ ቁጥር አዎ 21 ላይ እስኪ እናንብበው። ከፓራግራፉን ጀምሩት እና ከቁጥር 19 እስከ 21 ድረስ አንብቡልኝ እስኪ። ምዕራፍ 20 ቁጥር ከቁጥር 19 ጀምር አንብበው፣ ፓራግራፉ የሚጀምርበት ወደ እስያ ከገባሁበት። እሺ፣ የሉቃስ ወንጌል ምዕራፍ 20 ቁጥር 19 የካህናት አለቆችና ጻፎችም ይህን ምሳሌ በእነርሱ ላይ እንደተናገረ አውቀው በዚያች ሰዓት እጃቸውን ሐዋርያት ነው አይደል የተባለው? የሐዋርያት ስራ የሐዋርያት ስራ ነው። ሉቃስ ሶሪ፣ የሐዋርያት ስራ ምዕራፍ 20 ቁጥር 15 ወደ ታች ውረድ 19 ላይ ፓራግራፉን ጀምረው ቁጥር 19 እሺ። የሐዋርያት ሥራ ምዕራፍ 20 ቁጥር 19 ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉን በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርሁ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርሁ በጉባኤም በየቤታችሁም አወራሁላችሁና አስተማርኋችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። ቃለ ሕይወት ያሰማልን። አሁን ያስተማራቸውና አንዳች ነገር ያላስቀረባቸው ትልቁ ነገር ምንድን ነው ይላል እዛ ቁጥር 21 ላይ ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን። አሁን ንስሐ አለ፣ ከዛ በኋላ በጌታችን በኢየሱስ ክርስቶስ ማመንን። አሁን እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ማመንን አሉት ሐዋርያቱ።
ክርስቶስ ደግሞ ምንድን ነው ያለው? ኢየሱስ ደግሞ በወንጌል አለ። ምክንያቱም ወንጌል ስለማን ስለሚያወራ? ስለ ጌታችን ስለ ኢየሱስ ክርስቶስ ስለሚያወራ ማለት ነው። እና እነዚህን ነገሮች ናቸው መሰረት ብለው ያስቀመጠው ይሄ ትምህርት ነው። አንደኛ ሐዋርያቱም አስተምሮታል። ከሐዋርያቱ በፊት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል ማለት ነው። ስለዚህ ደግመን ደጋግመን ስለእነዚህ ሁለት ነገሮች መማር ያለብን እንደሆነ አይደለም የሚያሳየን። ይሄንን ነገር ተምረነዋል። መሰረት ነው፣ የተመሰረተ መሰረት ነው። ይሄንን ነገር ግን ማሳደግ ያስፈልጋል። ምክንያቱም የሞተ ስራ የተባሉት ኃጢአቶች ናቸው አይደለ እንዴ? እነዛ ትምህርቶች የህይወት ትምህርቶች ናቸው እስካሁን ድረስ ያየናቸው። ነገር ግን የሞተ ስራ የተባለው ግን ምንድን ነው? ኃጢአት ነው ማለት ነው። ስለዚህ የኃጢአት ውጤት ምንድን ነው? ሞት ነው ማለት ነው። ስለዚህ መንፈሳዊ ሞት፣ ልብ አድርጉ፣ የኃጢአት ውጤት ሞት ነው። መንፈሳዊ ሞት፣ አሁን የኃጢአት ውጤት ሞት የምንለው በስጋ መሞት አይደለም። ምክንያቱም ኃጢአት የሰራ ወዲያው በስጋው አይሞትም። ስለዚህ የሚሞተው በምኑ ነው ማለት ነው? መንፈሳዊ ሞት እንደሆነ ወይም ደግሞ በህይወቱ በውስጥ ማንነቱ እንደሆነ የእግዚአብሔር ቃል ይነግረናል። እዚህ ሮሜ ምዕራፍ 6:20 አካባቢ እንደምታውቁት ሁላችንም የምናውቀው ነው። የኃጢአት ደሞዝ ይለዋል አይደለ? ቁጥር 23 አካባቢ ቁጥር 23 አካባቢ የኃጢአት ደሞዝ ሞት ነው ይለዋል። የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው። ስለዚህ ያንን እየነገረን ነው የሚመጣው ማለት ነው። እና እዚህ ላይ አሁን ከዚህ ሀሳብ አንጻር ንስሐ ሲል ምንድን ነው? አሁን ንስሐ ብሎ ሁለቱም ጋር በጣም እየደጋገመ ይናገራል። ቅድም እንዳልኩት በብሉይ ኪዳንም ንስሐ አለ አይደለ እንዴ? በብሉይ ኪዳንም ሰዎች ንስሐ እንዲገቡ ይናገራል፣ ይገልጣል። አሁን ንስሐ ሲል ለእነዚህ ስራዎችና ኃጢአቶች ይቅርታን መለመን ብቻ ሳይሆን በዚህ በአዲስ ኪዳኑ ሀሳብ የኃጢአት ስራዎችንም መተውም ጭምር ነው። አሁን በብሉይ ኪዳኑ የኃጢአት ማንነት የሞተ ማንነት ነው ያላቸው። ገባችሁ ወገኖቼ? እንስሳን ያቀርባሉ ግን ፍጹም አያደርጋቸው። ገባችሁ? በዛው ኃጢአት ክልልና ሸክም ውስጥ ነው ያሉት። በዚህ አዲስ ኪዳን ግን ኃጢአትን የኃጢአት ይቅርታ ማግኘት ብቻ ሳይሆን ኃጢአትን ስለመተው የሚያስችል ኃይልም ጭምር ማለት ነው አድርጎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያገኘ ነው። ይሄ የዘላለም ሕይወት ኃጢአትን ይቅር የሚል ብቻ ሳይሆን በኃጢአት ላይ ኃይል እንዲኖረንም ጭምር ያደርጋል። ይሄ እምነት ተብሎ ይጠራል ወገኖቼ። በእምነት ኃጢአትን ስለመተው በእግዚአብሔር ችሎታ ኃጢአትን ስለመተው ይለናል ሐዋርያው ጳውሎስ። ስለዚህ በእግዚአብሔር ችሎታ ኃጢአትን የምንተወው እግዚአብሔር ኃጢአት ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት የኔና የእናንተን ኃጢአት ተሸክሞ ስለኛ ኃጢአት ስለሆነ ሁለተኛ ቆሮንቶስ ምዕራፍ 6 እንደሚነግረ ማለት ነው። ስለዚህ ይሄንን መተው የሚያስችል ኃይልም ተሰጥቶናል። አይ እኔ እንደው ደካማ ነኝ፣ ስጋ ነኝ፣ እንደው አልችልም የሚለው አመለካከትና አስተሳሰብ ለዲያብሎስ በር የሚከፍት አስተሳሰብ ነው። ይሄንን ንግግር የምንናገረው ለጌታችን ለእግዚአብሔር እንጂ ለማንነታችን አንነግረው። ለማንነታችን ነገር ነው ማለት ለዲያብሎስ ሀሳብ በራችንን ከፈትን ማለት ነው። በእግዚአብሔር ፊት ግን እኔ የምችል አይደለሁም ብሎ መናገር ግን ትልቅ እውቀት ነው። እግዚአብሔር ሆይ አልችልም፣ አንተ ግን የሚያስችል ኃይል አለ። ስለዚህ ኃይልህን፣ ጽድቅህን፣ ጸጋህን በውስጤ አኑር ብሎ መለመን ጥበብ ነው። ነገር ግን ለሰዎችም ይሁን በየትኛውም ነገር ውስጥ እኔ ደካማ ነኝ ብሎ ራስን ለራስ መንገር ለድካም የባሰ በርን መክፈት ይሆናል።
ይጠረግና ብሏል እኮ በምሳሌ ከእርሱ በላይ የከፉትን ይዞ ይመጣል ተብሎ እንደተነገረው ሰዎች የዲያብሎስን ሀሳብ ወይም ደግሞ ኃጢአትን ቶሎ የምናስተናግደው ችሎታ እንደሌለን ስለምናስብ ጭምርም ነው። ችሎታ በእኛ ችሎታ አይደለም፣ በእግዚአብሔር ችሎታ ግን ስለመተው ይለዋል እኮ የእግዚአብሔር መጽሐፍ። ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይል የመስቀሉ ኃይል ሕይወትን መስጠት ብቻ ሳይሆን ኃጢአትን ጠርቆ ያስወገደ ስለሆነ በነፃነት የሚያስኖር ኃይልም ጭምር ሰጥቷል ማለት ነው። ይሄ የእግዚአብሔር መጽሐፍ ወይም ሐዋርያው ጳውሎስ በቆሮንቶስ ክርስቲያኖች ወይ የእግዚአብሔር ጥበብ ብሎ ያስቀምጧል አንደኛ ቆሮንቶስ ስታነቡት። ስለዚህ እግዚአብሔር ያለ አንዳች ነገር ለእኛ ዝም ብሎ አልተወን። ካዳነን በኋላ የመዳንን ነገር የምንፈጽምበት ኃይልም ጭምር ሰጥቶናል። እግዚአብሔር ስሙ የተመሰገነም። ስለዚህ ምክንያት የለንም ወገኖች፣ የሚችል አምላክ ነው ያለን አምላክ የሚችል አምላክ ነው። ድህነትን ለማግኘት በእግዚአብሔር ማመን አስፈላጊ መሆኑን የዕብራውያን ጸሐፊ ወይም ሐዋርያው ጳውሎስ አስመልክቷል። ይህንን ነገር በደንብ አድርጎ ነው የተናገረው። ስለዚህ እዚህ ላይ ምንድን ነው ቅድም ንስሐ የሚለውን ነገር እንደተናገር ነው። በእግዚአብሔር ማመን ሲል ደግሞ ምን ማለቱ ነው? ደህንነትን በምናገኝበት በጌታችን በኢየሱስ ክርስቶስ ማመን ማለቱ ነው። እዛ ከምዕራፍ 5 ነው ስለዚህ ብሎ ነው የጀመረው። ስለዚህ ማጣቀሻችን ያለው ምዕራፍ 5 ላይ ነው። አሁን 6 ላይ የምንናገረው ነገር መነሻችን ያለው ማጣቀሻችን ምዕራፍ 5 ላይ ነው። ቁጥር 9 የተጻፈውን ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለዚህ ይሄ መዳን በዚህ ዘላለም ህይወት በዚህ ዘላለም ድነት ማመን ነው፣ በእግዚአብሔር ማመን ብሎ ያስቀመጠው ማለት ነው። እሺ ቁጥር 2 ላይ እንሂድ። አንድ ጊዜ ቶሎ ቶሎ እያልኩ እሄዳለሁ፣ ነገሩን ሀሳቡን በደንብ እንዲገባችሁ ፈልጌ ነው ወገኖቼ። አሁን ቁጥር 2 ላይ ስትመጡ ከቁጥር 1 ላይ ጸሐፊው ምንድን ነው ስለ ክርስትና እምነታችን መሰረት ሁለት ክፍሎች የተናገረውን ተነጋግረናል። እነሱ ምንድን ነው ብለናል? ንስሐና እምነት ናቸው ብለናል። አሁን በዚህ ቁጥር 2 ላይ ደግሞ የሆነ ነገር ይናገራል። ምንድን ነው? 4 የመሰረት ክፍሎች ወይም ደግሞ ዋና እነዚህ ከላይ የጠቀስናቸው የመሰረቱ ክፍሎች ምን እንደሆኑ ደግሞ ጽፏል። ስለ እነዚህ ነገሮች መመሪያ ከተቀበልን አሁን ስለ እንድንፈጽማቸው ከላይ ንስሐና እምነት የተባለውን ነገር ለመፈጸም ይህንን ነገር በሂደት ለማስኬድ ማመን፣ በእምነት ውስጥ ደግሞ በእግዚአብሔር ቃል የሚያስኬድ ወይ ደግሞ በእግዚአብሔር ቃል የምንጓዝበትን ወይ የምንሻገርበትን ነገር ይገልጽልናል። የክርስትና እምነታችንን መሰረቶች ማለት ነው፣ ባለፈው እንደተነጋገርነው። አሁን በዛ መሰረቶች ውስጥ እኛ የክርስትና መሰረት ምን አለን? ጥምቀት አለን አለን አይደለም እንዴ? እጅ መጫን አለ። ኦፍኮርስ እጅ መጫን የሚሉት ነገር አሁን በምን ተቀይሯል? በሚስጥራ ሜሮን ተቀይሯል፣ በቤተክርስቲያናችን ስርዓት መሰረት ማለት ነው። ይሄ የቤተክርስቲያናችን ስርዓት ነው የምነግራቸው። እጅ መጫን የሚሉት ነገር ለምንድን ነው? ለምን እንደዚህ ሆነ ያላችኝ እንደሆነ እንደምታውቁት የእኛ ቤተ ክርስቲያን አስቀድማ ከግብፅ ነበረ የምትበደረው፣ አይደለም? ጳጳሳት መጥተው ለቤተ ክርስቲያን የሚያስፈልገውን ነገር ሁሉ የሚያደርጉልን እነሱ ነበሩ። ስለዚህ ሰዎች ከእግዚአብሔር ሲወለዱ ነው አይደለ? እጅ ምጫ ነው አሁን የእግዚአብሔር ልጆች እንዲሆኑ በዛ የእግዚአብሔር መንፈስ እንዲወርድባቸው ማለት ነው። በዛ ውስጥ የሚደረገው ነገር የሚመጣው ለጳጳስ ለሁሉ ሊበቃ አልቻለም። ወይም ደግሞ የካህናት እጥረት ጭምር ነበር። ስለዚህ ምንድን ነው የተደረገው? ይሄ ሜሮን ተጸልዮበት ያው የተዘጋጀ ነው ለዛ ነገር
ይመጣል፣ በየአብያተ ክርስቲያናቱ ይተላለፋል ማለት ነው። ስለዚህ ያ ሰው እዛ ቤተክርስቲያን፣ እዚህ ቤተክርስቲያን፣ እዚህ ቤተክርስቲያን እያለ ለመጓዝ በእጥረት ሰዎች ከእግዚአብሔር ለመወለድ የሚደረገውን ስርዓት እንዲያጡ አይሆንም ማለት ነው። ስለዚህ በሜሮን ተቀይሯል። ግን አሁን የክርስትና ሀሳቡን ነው ልነግራቸው የምፈልገው። እዚህ ጋር ዕብራውያን የጻፈውን ሀሳብ እንድትረዱኝ ነው የፈለግኩት። ነገር አንድ ነገር አለ። ምንድን ነው? ከጥምቀት አሁን እነዚህ የተገለጡትን በአዲስ ኪዳን እኛ ለምሳሌ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተከናወኑት ነገሮች አሉ። በብሉይ ኪዳን ደግሞ ባለፈው የነገርኳችሁ አለ። ስለዚህ መንፈስ ቅዱስን እንዲቀበሉ የሚደረገው ያው በእጅን በመጫን እንደነበር ማለት ነው። በሐዋርያቱ ዘመን እንደዛ ነው የሚደረገው። ምንድን ነው አስቀድሞ አስተምሮዎቹ ልብ አድርጉ፣ ስለ ጥምቀት፣ ስለ እጅ መጫን፣ ከሞት ስለመነሳት፣ የዘላለም ፍርድ የሚያስቀምጣቸው ማለት ነው። እነዚህ የተጠቀሱት ሁለቱን ጨምሮ ከላይ ከቁጥር አንድ ጨምሮ አራቱን ነገሮች የክርስትና ሕይወታችን አብይ አስተምሮዎች እና የሕይወታችን መሰረቶች እንደሆኑ አንድ ጊዜ መሰረቱ በዛ ላይ እንደተመሰረተ እና ሌላ መሰረት እንደማያስፈልግ እነዚህንም ጭምር አድርጎ ያስቀምጣል። ለምሳሌ ጥምቀት ብንል አንዲት ጥምቀት ናት፣ ሁለተኛ ጥምቀት የለም። ስለዚህ በዚሁ መሰረት ላይ ይሄዳል ሰው እንጂ ሌላ መሰረት አይመሰርትም። ሜሮን በቤተክርስቲያናችን ስርዓት እንደምታውቁት አይደገምም። ቅባ ቅዱስ ነው። ሜሮን አለ፣ ቅባ ቅዱስ አለ። ምክንያቱም ቅባ ቅዱስ የምንለው በዛ በያዕቆብ መልእክት ላይ የተጻፈው ነው። አንድ ሰው ቢታመም የቤተክርስቲያን ሽማግሌዎችን ይጥራና ቅባ ቅዱስ ቀብተው ይጸልዩለት የሚለው ሀሳብ ከሜሮን ጋር ይለያል። ያው ምክንያቱም ታውቁታላችሁ፣ ይሄ ከሰባቱ ምስጢራተ ቤተክርስቲያን የሚደገሙና የማይደገሙ የሚባሉት ነገሮች ማለት ነው። እና ቀንዲል፣ ምስጢረ ቀንዲል ተብሎ ይጠራል በሰባቱ ምስጢራተ ቤተክርስቲያን ውስጥ ስታዩት። ያ ደግሞ ምስጢረ ሜሮን ነው። እሱ አይደገምም። ቀንዲል ግን ለማንኛውም ለታማሚ እየተቀባ የሚጸለይበት እንደሆነ በቤተክርስቲያናችን ስርዓት እንማራለን ማለት ነው። አሁን ምንድን ነው እንግዲህ መሰረቱ ተመስርቷል። እጅ መጫን አሁን እስካለንበት ጊዜ ድረስ ብዙ አንዳንድ ሰዎች በዛው ይጠቀሙበታል። የእኛ ቤተክርስቲያን ግን በምን እንደቀየራችሁ ነግሬያችኋለሁ ማለት ነው። የአዲስ ኪዳን ቤተክርስቲያን ስርዓት ነው ይሄ። ገባችሁ? የአዲስ ኪዳን ቤተክርስቲያን ስርዓት ነው። በብሉይ ኪዳን በበጉ ላይ እጃቸውን ጭነው ኃጢአታቸውን እንደሚናዘዙ ሁሉ አሁን ግን ኃጢአትን የሚያስተስረኝ ማን ነው? ኢየሱስ ክርስቶስ አይደለም እንዴ? ስለዚህ ሰውየው ይናዘዛል ማለት ነው። ይሄ አሁን ማንም ሰው እጅ በመጫን አይደለም። ምክንያቱም መጀመሪያ እንዲያምን ይደረጋል። ያምናል። ካመነ በኋላ በክርስቶስ ታምናለሁ ይባላል። አዎ አምናለሁ ሲል ትምህርት ያው ትምህርት ተሰጥቶት ማለት ነው በቤተክርስቲያናችን ስርዓት እና ከዛ በኋላ ትምህርት ተሰጥቶት በክርስቶስ አምናለሁ ሲል ልክ እንደ ኢትዮጵያዊ ጃንደረባ ይጠመቃል ማለት ነው ያ ሰው። እና ሲጠመቅ ያ አሁን የተቀየረው ቅባ ቅዱስ ይደረግለታል ማለት ነው። ጀስት በህሊናችሁ እጅ መጫን እንደሆነ ዝም ብላችሁ እንድታስተውሉልኝ እፈልጋለሁ። አሁን መንፈስ ቅዱስን እንዲቀበሉ የማድረግ ስራ ነው። ገባችሁ? ይሄ ስራ መንፈስ ቅዱስን እንዲቀበሉ የማድረግ ስራ ነው። ለመንፈሳዊ ስራ ይቅርታ፣ ለመንፈሳዊ ስራ የሚሾሙ ለምሳሌ አሁን እኔ ቄስ በነበርኩበት ጊዜ እንደዛ ተጸልዮልኛል። አሁን ያ ማለት ታዲያ እንደዚህ አይነት ላይ ምንድን ነው የሚሆነው ብላችሁ ጥያቄ ስለሚፈጥርባችሁ ማለት ነው ግዴታ ሜሮን መሆን የለበትም ማለት ነው። አሁን እዚህ ቦታ ላይ የመንፈስ ቅዱስ እፍታ እፍ ይባላል። በካህኑ በመስቀሉ ጭንቅላታችን ወይም አናታችን ላይ ጭኖ ይጸልያል። ያን ነው እጅ መጫን የምንለው ሌላው ሀሳብ ማለት ነው። ይሄም ቤተክርስቲያናችን እየተጠቀመችበት የመጣችበት ስርዓት እንደሆነ እናያለን ማለት ነው። ህሙማንን ለመፈወስ የሚደረግ ስርዓት እንደሆነ ሁሉ ደግሞ በሐዋርያት ስራ ታገኙታላችሁ። ለእናንተ ማስረጃ እንዲሆን ነው እንጂ ይሄ ብዙም
በጣም በቃ ያስፈልጋል ብዬ መናገሬ አይደለም፣ ግን በክለሳ መልክ ሳስቀምጥላችሁ እነዚህ ሀሳቦችንም በዚሁ እንድትረዱልኝ ስለምፈልግ ነው። አንዱን ከጥቅሶች ውስጥ አንዱን አነብላችኋለሁ፣ ግን እናንተ ጥቅሶችን ከፈለጋችሁ ግን ልሰጣችሁ እችላለሁ። የሐዋርያት ሥራ ምዕራፍ 6 ቁጥር 6 እዛው ምዕራፍ 8ም በአብዛኛው የሐዋርያት ሥራ ላይ ነው የምናየው እነዚህ የእጅ መጫን የሚሉት ስርዓቶች ማለት ነው። ስለዚህ እጅ መጫን እምነት ያጸናል። እምነት ስለሚያጸና ነው። ገባችሁ? አንዳንድ ሰዎች አንድ መጽሐፍ አንብቤ ያለው ይሄ መጽሐፍ በጣም የሚገርማችሁ ያገኘሁት ላይብረሪ ውስጥ ነው እና ሳየው አይ ቲንክ ፕሮቴስታንቱ ዓለም የጻፈው ይመስለኛል እና የተጻፈውን በዛ አይነት መልክ ያለ ይመስላል እና እጅ በመጫን የሚጸለዩ ጸሎት እንግዲህ አስቡት፣ እነሱ እንደዛ ነው የሚጠቀሙት ያው ብዙ ጊዜ እና የነሱ ሰው ግን ምን ይላል? እጅ በመጫን የሚጸለየው ሰውዬ በመጀመሪያ ማንነቱ ስለዛ ሰውዬ በጣም ነው የሚናገረው እና ያ ሰውዬ በጣም ደካማ ከሆነ ለምሳሌ ያ ሰውዬ ተደብቆ ዝሙት የሚያደርግ ከሆነ ያ ሰውዬ አመንዝራ ከሆነ ያንን ነገርም ጭምር ነው የሚያስተላልፍበት ብሎ አስቀምጦታል። እና በጣም ነው የደነቀኝ። ማለት ሰው እንዴት ራሱን በራሱ እንደዚህ አይነት ነገር እንደዚህ አይነት ስራን እየሰራ እንዲህ አይነት ትምህርትን ማስተማሩ በጣም ይደንቃል። የእግዚአብሔር መጽሐፍ ግን አንድ ነገር እናምናለን። ምንድን ነው? በቤተ ክርስቲያናችንም ይሁን በዚህ በትክክለኛው የክርስትና ትምህርት አስተምህሮ እጅ በመጫን የሚጸለየው ጸሎት የዛን ሰውዬ ነገር ይዞ እንዲሄድ አይደለም። በምንም ታምር የምናገለግለው ኢየሱስ ክርስቶስ የምናምነው እርሱ የእርሱ መንፈስ ወይም ደግሞ የእርሱ ጸጋ እንዲገባበት እንጂ የምንጸልየው አሁን የጸሎቱ ኃይል ነው። ልብ አድርጉ፣ የሰውየው ማንነት አይደለም። የጸሎቱ ኃይል እንዲያጸናው የሚያደርግ ስለሆነ ያንን እምነት ነው እንጂ ይዘን የምንጓዘውና የምንጸለየው የእኛን እንዲተላለፍበት አይደለም። እግዚአብሔርም ይህንን አልተናገረንም። ደካማ መሆናችንም አቶት አይደለም። ሰው ፍጹምም ሆኖ አይደለም። እግዚአብሔር ግን ስረውበት ስላለ፣ ተጠቀሙበት ስላለ የምንጠቀምበት ነገር ማን ስለሚከብርበት ነው። እግዚአብሔር ስሙ የተመሰገነውን። ስለዚህ ከዛ አንጻር ነው አሁን ሐዋርያት ስራ ላይ በአብዛኛው እነዚህ ነገሮችን የምታዩት። ለምሳሌ አንዱን ብነግራችሁ እዚህ ምዕራፍ 6 ቁጥር 6 አካባቢ ከቁጥር 4 ጀምሬ ባነብበው፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን፣ ይህም ቃል ሕዝብን ሁሉ ደስ አሰኛቸዋል። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜንንም፣ ወደ ይሁዲነት ገብቶ የነበረው የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት አቆማቸው። ከጸለዩም በኋላ እጃቸውን ጫኑባቸው። አሁን ይሄ ጌታችን ኢየሱስ ክርስቶስ የተማሩት ከዛ ያገኙት ነገር እንጂ ከየትም የመጣ አይደለም። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጸጋ እንዲያድርባቸው የተፈለገው የእሱ ጸጋ እነዚህን ሰዎች ስራቸውን የእግዚአብሔርን ስራ እንዲሰሩ የሚያደርግ ስለሆነ ማለት ነው። ስለዚህ ይሄ ልምምድ ነው። ገባችሁ? ሀሳቡ እጅ በመጫን እምነት የሚያጸና እንደሆነ ከላይ ያስቀመጥነውን እምነት በዚህ መልኩ ደግሞ የሚያጸና እንጂ በራሱ እነዚህን ነገር የሚፈጽምበት አስማታዊ ኃይል የሌለው እንደሆነ እንረዳለን ማለት ነው። ወደ ቁጥር 3 ስንመጣ፣ ይቅርታ የሰዓታችን እየደረሰ ነው። በክለሳ ብቻ ጨረስን በጣም ምክንያቱም ለምን መሰላችሁ እንደዚህ ሄድኩት፣ አንዳንድ ጊዜ ያው እንዳልኳችሁ በተለያየ አይነት የእምነት ውስጥ ያሉ ሰዎች የተለያየ አይነት ሀሳብ ስላላቸው በሁሉ አቅጣጫ እንዲገባችሁ ስለምፈልግም ጭምር ነው። እንግዲህ አሁን ቁጥር 1 ላይ ወደ ቁጥር 3 ስትመጡ ቁጥር 1 ላይ የተጻፈውን ወይም ደግሞ ቁጥር 1 ላይ ያስቀመጥነው ነገር አለ። ምንድን ነው? ያው እምነትና ንስሐ የሚለውን ነገር ማለት ነው።
አሁን ወደ ቁጥር ሶስት ስንመጣ ጸሐፊው የዕብራውያን ጸሐፊ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን አሁን ስለዛ ነገር ትተን ብሎ ቁጥር አንድና ቁጥር ሁለትን የተዘረዘሩትን የመጀመሪያ ትምህርቶች ፍጹም ወደሆነው ትምህርት እንለፍ ብሎ ነበር። አይደለም እንዴ? አሁን የዘረዘርናቸውም ማለት ነው። እንግዲህ የእምነታችን መሰረት ተመስርቷል። እዛ ላይ ምን ሆነዋል ማለት ነው? ተመስርቷል። በላዩ ላይ በዛ በተመሰረተው ነገር ላይ እንድንገነባ እንጂ እንደገና መሰረት ልንመሰርት እንደገና መሰረት በመስራት በማፍረስ ጊዜ እንዳናባክን ተገልጧል። ስለዚህ ጸሐፊው እግዚአብሔር ቢፈቅድልን ይህን እናደርጋለናል። ምን በላዩ ላይ ምን ማለት ብቻ? መገንባት ብቻ፣ በዛ ላይ መስራት ብቻ። ማንኛውም ነገር ማድረግ የምንችለው በእግዚአብሔር ፈቃድና ጸጋ በመሆኑ ነው ጸሐፊው ይህንን ያስቀመጠልን። ስለዚህ እግዚአብሔር ቢፈቅድልን እንላለን ማለት ነው። ባለፈው እንደውም የሆነ ሰው አንስቶታል መሰለኝ፣ ምን ለማለት ነው ብላችሁ አንስቷችሁታል። እግዚአብሔር ይመስገን፣ ጥሩ ነገር ነው። ስለዚህ በየትኛውም ነገር ውስጥ እግዚአብሔር ቢፈቅድ ይህንን እናደርጋለን ብለን ነው፣ በማንኛውም ነገር ውስጥ አይደል። እዚህ ላይ ጸሐፊው ደግሞ በተመሰረተው መሰረት ላይ እንገነባለን እንጂ ሌላ መሰረት አንመሰርትም። ስለዚህ እግዚአብሔር ይፈቅድልናል። ምክንያቱም አንዳንድ ሰዎች ከእውቀት ማለፍ የተነሳ ሌላ መሰረት ስለጀመሩ ማለት ነው፣ ሌላ መሰረት ማውጣት ስለጀመሩ ወይም መገንባት ስለጀመሩ ማለት ነው። እና ይህንን ነው የሚያሳየን። ወደ ቁጥር አራት አሁንም ልገባ አልቻልኩም። አም ሶሪ፣ ምክንያቱም ያው ሰዓታችን ሄዷል። ግን እስኪ እዩዋቸው ከቁጥር አራት እስከ ቁጥር ስድስት ትንሽ እዩትና ቁጥር ስድስት ላይ ያ እያንዳንዱን ሀሳብ ለነገሩ እያያችሁት ይሄዱ። ግን እስኪ ከዚህ ጋር አንድ አብሮ የሚሄድ ነገር በዚሁ ብሰጣችሁ በጣም ደስ ይለኛል። ቁጥር አራት እስከ ቁጥር ስድስት አንብቡትና በዛ በተጓዳኝ የማርቆስ ወንጌል ምዕራፍ ሶስት ቁጥር 28ና 29ን ብታዩልኝ። ደስታ አሁን እነዚህ ተጓዳኝ ነገሮችን ስናመጣ እየገባችሁ ይመጣል ብዬ ስለማስብ ነው፣ ያቀልልናል። ዮሐንስ ወንጌል አንደኛ ዮሐንስ ይቅርታ፣ አንደኛ ዮሐንስ ምዕራፍ አምስት ቁጥር 16 ዕብራውያን እዚሁ የምናጠናው ክፍል ምዕራፍ 10 ላይ ቁጥር 26 እና 27 ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 እና ቁጥር 21 እነዚህን እዩልኝ። ቁጥር 6 ላይ በጣም ትኩረት እንሰጥበታለን። ዋና ሀሳብ እንድንረዳው የሚያስፈልጉ በጣም ትልልቅ ሀሳቦችን ስለያዘ በጣም ትኩረት እናደርግበታለን። ከቁጥር አራት እና አምስት ተያይዞ የመጣ ስድስት ላይ በደንብ ሊያስረዳ የሚፈልገው ነገር እንዳለ እግዚአብሔር ቃል ስለሚነግረን እሱ ላይ ትኩረት ስለምናደርግ እነዚህን ሀሳቦች እዩዋቸው። ዝም ብላችሁ እግዚአብሔር ቢፈቅድ ስንገናኝ ደግሞ በደንብ አብራርተን እናየዋለን። ቁጥር አራት፣ ቁጥር አምስት፣ ቁጥር ስድስትን ማለት ነው። እሺ፣ ለዛሬ ይበቃናል። አስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።